ماكينوش لاي يمي سافرو هاسكين صوفوج ويم تكسوج بهند يهزب ترانسپورت آغل غلوت مسج اتشكر كاريو تاتشن آندان دي يساوو تشن سميت مغلج أبو تاوشنا اتشو مالت جلل با والدي قالات تكبونا من ناقين اتشو آندان ربيلي صوفوجن يز آفوات شون ساووج غبرا غبي لشنت كاما سايد بالفا ينيانم بترانسپورتو من غلا غلنا يهننو والدي صوف سانود تغدن يمن نايو بملو يمورال هنين اتشنن يمي فتاتن هونو لن ناقين اتشو እንችላለን እነሱን እዚህ ለመጥቀስ አንፈልግም የትዳር ያለ ሲል ስልኩን ጽፎ ውሃ ጣጩን ባቋራጭ ላፈላልግ ከሚለው አንስቶ የተለያዩ የሃይማኖት ጥቅሶችን እስከሚያሰፍረው ስለ ንጾታ ያለውን አመለካከት ሊነግረን የሚሞክረው ፖለቲካዊ ኪነጥበባዊ ስነ ምግባር ወዘተ ብዙ ጉዳይ ላይ ያተኮረው ጥቅሳ ጥቅስ ሁሉ በየመኪናው ሰው የሆዱን ሚነገርለት የስሜት ማንጸባረቂያው ነው ማለት ይቻላል ይህ ሁኔታ በእኛ ሀገር ብቻ ሳይሆን እንደ ህንድ ባሉ ሀገራትም የተለመደ ድርጊት ነው ይላል ኢንዲያን ታይምስ ዛሬ በመርጥ ፎቶግራፎች አስደግፎ ባወጣው አንድ ዘገባ በተለይ ልክ አልፎ አልፎ ከመኪናዎቻቸው ጀርባ በላብ የተገኘ መንገድህን ለእግዚአብሔር ስጥ አላህ ወኪል ወዘተ እያሉ እዚህ ሲጻፍ ልክ እንደምናይ ሁሉ በህንድም ይህ ድርጊት የተለመደ መሆኑን ይናገራል ዘገባው አንዳንዴ የሚጻፉ ነገሮች ከውቀት ማነስም ሆነ ከሌላ ችግር በሰተት የተሞላ ሆኖ እንደሚገኙ የሚናገረው ይህ ዘገባ ይደግሞ ለማህበረሰቡ አዝናኝ እንደሚያደርጋቸው ይናገራል